ጤና ይስጥልን እንደምናምሽታችኋል የተወደዳችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን ኢቲቪ 57 ተጀምሯል። ማህሌት ታደለ ዜናዎቹን እመራለሁ። በቢዝነስ ዘገባዎች ህብር ሙልጌታ፣ በስፖርት ደግሞ ነዋይ መርቆየት ብለው ከእናንተ ጋር ቆይታ ያደርጋሉ። አርስተ ዜናዎቹን በማስቀደም እንጀምራለን። መንግስት የሳይንስ የፈጠራ ስራዎችን ለማበረታታት በትኩረት እየሰራ እንደሆነ ተገለጸ። በምስራቅ ዲሞክራቲክ ኮንጎ የተፈጠረውን ቀውስ ለማረጋጋት የምስራቅ አፍሪካ ቀጠና ኃይል ወደ አካባቢው እንዲሰማራ የኬንያው ፕሬዝዳንት ኡሁሩ ኬንያታ ጥሪ ያቀረቡ። እችን ደግሞ የ2015 የፌደራል መንግስት ረቂቅ በጀት ለብዝሃ ዘርፍ የኢኮኖሚ እድገት ምንጮች እና መረጋጋት ማክሮ ኢኮኖሚ ለማስፈን ትኩረት መስጠቱን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ገለጹ። ይህንና ሌሎች የቢዝነስ ዘገባዎችን ይዤ ካፍታ ቆይታ በኋላ መለሳለሁ። ህብር ሙልጌታ ነኝ። በስፖርት ዘገባችን ደግሞ በሀገር ውስጥ በተለይ የኢትዮጵያ ፕሪሚየር ሊግ የተካሄደ ጨዋታ አለ። ውጤቱን ተከትሎ ፋሲል ከነማ 1-0 ካሸነፈ በኋላ የነጥብ ልዩነቱ ወደ 3 መጥበብ ችሏል። እነዚህና ሌሎች ዜናዎችን ሳስ ፊደርስ ይዤ መለሳለሁ። ነው አጫጭር ጉዳዮችን በማስቀደም እንጀምራለን። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ ጋር በስልክ ተወያዩ። በውይይቱ ኢትዮጵያ ፈተና በገጠማት ያለፉት አንድ ዓመት ተኩል ጊዜ የጀርመን መንግስት ሚዛናዊ አቋም ይዞ መቆየቱን የጠቀሱት አቶ ደመቀ መኮንን ለዚህም ምስጋና አቅርበዋል። ኢትዮጵያ የገጠሟትን ተግዳሮቶች ለመፍታት በመንግስት በኩል እየተከናወኑ የሚገኙ ተግባራት ተስፋ ሰጪ መሆናቸውን በመጥቀስም ከህወሓት ጋር ላለው ችግር ሰላማዊ መፍትሄ ለማምጣት መንግስት ብዙ ርቀት መጓዙን ገልጸዋል። በእስር ላይ የነበሩ የህወሓት አመራሮችን መፍታቱ፣ ሀገራዊ የምክክር ኮሚሽን መቋቋሙ፣ ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴጎን ኦባሳንጆ ጋር እየሰራ መሆኑ ለሰላም ላለው ቁርጠኝነት ማሳያ ናቸውም ብለዋል። በትግራይ በአማራና በአፋር ክልሎች ሰብአዊ እርዳታ ለሚያስፈልጋቸው የህብረተሰብ ክፍሎች የሚደርሰው እርዳታ መጠን መጨመሩን ያስረዱት አቶ ደመቀ መኮንን እነዚህ መሻሻሎችን መተማመንን ለመገንባትና ዘላቂ ሰላምን ለማረጋገጥ እየተደረገ ያለው ጥረት አካል መሆናቸውንም ተናግረዋል። የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ በበኩላቸው የሰብአዊ እርዳታ ተደራሽነትን ለማሳደግ፣ ተጠያቂነትን ለማስፈንና ሁሉን አካታች የፖለቲካ ውይይትን ለማካሄድ የኢትዮጵያ መንግስት እያደረገ ያለውን ጥረት አድንቀዋል። ጀርመን በሁለቱ ሀገራት መካከል የነበረውን የልማት ትብብር ከማጠናከር ባሻገር በኢትዮጵያ ሰላምን በማረጋገጥና በጦርነት የወደሙትን መልሶ መገንባት ስራዎች እገዛ እንደምታደርግም ሚኒስትሯ ተናግረዋል። በአውሮፓ ህብረት ውስጥ ባላት ሚናም በህብረቱና በኢትዮጵያ መካከል ያለውን ግንኙነት ለማደስ በሚሰሩ ስራዎች አዎንታዊ ሚና እንደምትጫወት መግለጫቸውንም ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። የህዝብ ተወካዮች ምክር ቤት በስድስተኛው ዙር አንደኛ ዓመት የስራ ዘመን 14ኛ መደበኛ ስብሰባው የኢትዮጵያ ብሮድካስቲንግ ኮርፖሬሽንን እንደገና ለማቋቋም በወጣው ረቂቅ አዋጅ ላይ ውይይት ካደረገ በኋላ ለሚመለከተው ቋሚ ኮሚቴ ለዝርዝር እይታ መራ። የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የረቂቅ አዋጁን ለምክር ቤቱ አባላት ያቀረቡ ሲሆን የምክር ቤቱ አባላትም ተጨማሪ አስተያየቶችን ሰጥተውበታል። በተለይ ኮርፖሬሽኑ ህብረተሰቡን የማስተማርና ለዴሞክራሲ ስርዓት ግንባታ የሚጠበቅበትን እንዲወጣ ድጋፍ ሊደረግለት እንደሚገባ የምክር ቤቱ አባላት ጠቁመዋል። በተጨማሪም ሙያዊ ነጻነቱን ጠብቆና የሽፋን አድማሱን አስፍቶ እንዲንቀሳቀስ የሚመለከተው ቋሚ ኮሚቴና የምክር ቤቱ አባላት ድጋፍ ማድረግ እንዳለባቸው በውይይቱ ላይ ተነስቷል። ከቴሌቪዥን ግብር ክፍያ ስርዓት ጋር በተገናኘ ያለውን የህግ አሰራር ማጠናከር የኮርፖሬሽኑን የገቢ አቅም ለማሳደግ እንደሚጠቅምና በሰፊው መስራትም ይገባል ነው ያሉት። ምክር ቤቱ ረቂቅ አዋጁን አዋጅ ቁጥር 9/2014 በሚል ለሚመለከተው የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ለዝርዝር እይታ በአብላጫ ድምፅ መርቶታል። በኢትዮጵያና በአሜሪካ መካከል ያለው የቆየ የሁለትዮሽ ግንኙነት በባህል ልውውጥም ተጠናክሮ እንደሚቀጥል በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ገለጹ። አምባሳደር ስለሺ በቀለ ከቀድሞ የአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትር አምባሳደር ቲቦር ናጊ ጋር ተወያይተዋል። አምባሳደሩ ለቀድሞ የአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር
ከቴክሳስ ስቴት ዩኒቨርሲቲ እና ከአንጀሎ ስቴት ዩኒቨርሲቲ ለተውጣጡ 15 ተማሪዎች በኢትዮጵያና አሜሪካ መካከል ስላለው የቆየ የሁለትዮሽ ግንኙነትም ገለጻ አድርገዋል። የኢትዮጵያን ባህላዊ የቡና ስነ ስርዓትም የመታደም እድል ማግኝተዋል። የተማሪዎቹ የጉብኝት መርሃ ግብር በሁለቱ ሀገራት መካከል የጋራ መግባባትን ለማጎልበት፣ የባህል ልውውጥ ለማሳደግና ወዳጅነትን ለማጠናከር እንደሚረዳ ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። በኢትዮጵያ ባለፉት 11 ወራት ከተሞከሩ የሳይበር ጥቃቶች ከ97 በመቶ የሚልቀውን በማክሸፍ የ1.4 ቢሊዮን ብር ኪሳራ ማዳን መቻሉን የኢንፎርሜሽን መረብ ደህንነት አስተዳደር ገለጸ። የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር ሰለሞን ሶካ የሳይበር ወንጀል በኢትዮጵያ እየጨመረ መምጣቱን ገልጸው በዘንድሮ በጀት ዓመት 11 ወራት 6000 የሚደርሱ የሳይበር ጥቃት ሙከራዎች ተደርገዋል ብለዋል። በኢትዮጵያ ላይ የተሞከሩ የሳይበር ጥቃቶች ከየት እንደተሞከሩና የወንጀሉን ባለቤቶች በቀላሉ ለመለየት ባይቻልም ያነጣጠሩባቸው ተቋማት መለየታቸውንም ጠቁመዋል። የሳይበር ጥቃቱ በተለይም በባንክና የፋይናንስ አገልግሎት ሰጪ ተቋማት ላይ ማነጣጠሩን ጠቅሰው የሚዲያ ተቋማትም ዓላማ መደረጋቸውን ተናግረዋል። የመንግስት ቁልፍ መሰረተ ልማቶች፣ የፖለቲካ አደረጃጀቶች፣ የፌዴራልና የክልል መንግስት ተቋማት እንዲሁም የጤናና የትምህርት ተቋማትም በርከት ያለ ጥቃት እንደተሞከረባቸው ገልጸዋል። ሊደርስ የነበረውን አደጋ የማዳን አቅም እየጎለበተ መሆኑን የገለጹት ምክትል ዋና ዳይሬክተሩ የሳይበር ወንጀል ሁልጊዜም ኢተገማች በመሆኑ መጠንቀቅ እንደሚገባ አስገንዝበዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ የተፈጠረውን ቀውስ ለማረጋጋት የምስራቅ አፍሪካ ቀጠና ኃይል ወደ አካባቢው እንዲሰማራ የኬንያው ፕሬዚደንት ኡሁሩ ኬንያታ ጠየቁ። የምስራቅ አፍሪካ ቀጠና ኃይል 7 የምስራቅ አፍሪካ ሀገራት ስብስብ የሆነው የምስራቅ አፍሪካ ማህበረሰብ ስር የተቋቋመ ሲሆን ወታደራዊ ኃይል ነው። በሩዋንዳና ዲሞክራቲክ ኮንጎ መካከል ውጥረት መፈጠሩን ተከትሎ የ90 ሚሊዮን የአካባቢው ዜጎች ህይወት አደጋ ላይ መውደቁን ፕሬዚደንት ኡሁሩ ኬንያታ አስታውሰዋል። በቀጠናው ቀውስ እንዳይባባስ ወታደራዊ ኃይሉን ማሰማራት እንደሚጠበቅ የተናገሩት ፕሬዚደንቱ ይህንን ማድረግ ካልተቻለ ተጨማሪ ቀውስ እንደሚከሰትም አስታውቀዋል። በሩዋንዳና ዲሞክራቲክ ኮንጎ መካከል የተፈጠረው ግጭት እየተባባሰ መምጣቱ የተገለጸ ሲሆን በርካታ ዜጎችም እየተፈናቀሉ ነው ተብሏል። ቀጠናዊ ኃይሉን ለማንቀሳቀስ ዝግጅት የተጀመረ ሲሆን የ7ቱ ሀገራት የመከላከያ ኃይል የበላይ ኃላፊዎች በሚቀጥለው እሁድ የጋራ ስብሰባ እንደሚያደርጉ ይጠበቃል። ዘገባው የአፍሪካ ኒውስ ነው። የኢቲቪ 57 ዜናዎቻችን ይቀጥላሉ። ተመልካቾቻችን፣ በዝርዝር ወደምንመለከታቸው ጉዳዮች ካፍታ ቆይታ በኋላ እንመለሳለን። አብራችሁን ሁኑ። ይህ ሊሆን አይችልም አይደል? በዘመን ባንክ ግን የሚቻል የማይመስለው ተችሏል። ገንዘብ ለማስገባት ሌሎች ደንበኞች እስኪስተናገዱ ከሚጠብቁ ወይም የባንክ ስራ ሰዓት አልበቃ ብሎ ከሚጨነቁ በቦሌና በካሳንቺስ የባንክ ማዕከሎቻችን የሚገኙ ኤቲኤሞቻችን ገንዘቡን ተቀብለው ወደ ሂሳቡ ገቢ ሊያደርጉበት ዝግጁ ናቸው። በተለምዶ የኤቲኤም ካርዶን ይዘው ብር ለማውጣት ብቻ ነበር የሚጠቀሙት። የዘመን አዳዲስ ኤቲኤሞቻችን ገንዘብ ከመስጠት ባሻገር ገንዘቡን ተቀብለው ማስተናገድ ጀምረዋል። አጠቃቀሙም እጅግ ቀላል ነው። በመጀመሪያ ካርዶን ያስገቡ፣ የሚገለገሉበትን ቋንቋ ይምረጡ። በመቀጠልም ማሽኑ በሚጠይቀው መሰረት የሚስጥር ቁጥሮን ያስገቡ። ከሚቀርብሉ አማራጭ ገንዘብ ማስገባት የሚለውን ይምረጡ። ቀጥሎ ገንዘቡ ገቢ የሚደረግበትን ሂሳብ ይምረጡ። ገንዘቡን በገንዘብ ማስገቢያው በኩል ወደ ማሽኑ ያስገቡ። ማሽኑ ገንዘቡን ቆጥሮ ያሳውቆታል። ትክክል መሆኑን ለማረጋገጥ ትክክል የሚለውን ይጫኑ። ማሽኑ ገንዘቡን ማስገባቱን የሚያረጋግጥ ደረሰኝ ይሰጦታል። የሞባይል ስልኮ ደግሞ መልእክቱን ተቀብሎ ያረጋግጥሎታል። አሁን ጨርሰዋል። እናመሰግናለን። ዘመን ከዘመኑም ይቀድማል። ዘመን ባንክ፣ የላቀ አገልግሎት ማዕከል። በሌ ነጋዴ ሱቁን ገበያው በደራበት ቦታ ይከፍታል። በሴሚሲ አካባቢ በሚሊዮን የሚቆጠሩ ነዋሪዎች መካከል የተገነባ በከተማ ውስጥ ያለ ውብ ከተማ፣ በሺዎች የሚቆጠሩ ሱቆችን በአንድ ጣራ ስር የያዘ በኢትዮጵያ ትልቁ የገበያ ማዕከል
ሀያት ግራንድ ማል ለዘርፈ ብዙ አገልግሎቶች እጅግ ተስማሚ ሆኖ በከፍተኛ ጥራት የተገነቡ የንግድ ሱቆችን ለሽያጭ አቅርበናል። በሁሉም ሱቆቻችን ላይ ለአጭር ጊዜ የሚቆይ እስከ 25% ቅናሽ እንዲሁም በውጭ ምንዛሬ ለሚከፍሉ እስከ 30% ቅናሽ አመቻችተናል። ዛሬውኑ ይምጡና ሱቆትን በእጆ ያስገቡ። ለበለጠ መረጃ በ0977 60 60 60 በ0933 47 33 33 ይደውሉ። ሱቅ ከነገበያው ሱቅ ከነሸማቹ አያት ዞሮ መግቢያይ። በባህር ዳር በጎንደርና በአርባ ምንጭ ከተሞችና አካባቢ የምትገኙ የቴሌቪዥን ባለንብረቶችና ባለይዞቶች በሙሉ በባህር ዳር ከተማና አካባቢ ለምትገኙ አባይ ማዶ አጼ ቴዎድሮስ ክፍለ ከተማ፣ ጣና ክፍለ ከተማና ዳግማዊ ምኒልክ ክፍለ ከተማ፣ በጎንደር ከተማና አካባቢ ለምትገኙ አዘዞ ጸዳ ክፍለ ከተማ፣ ማራኪ ክፍለ ከተማና ከንቲባ ጽፈት ቤት ፊት ለፊት በሚገኘው ቤቶች ልማት ግቢ ውስጥ በኮርፖሬሽኑ የዋጋ መቀበያ ቢሮ፣ በአርባ ምንጭ ከተማና አካባቢ ለምትገኙ የኢትዮጵያ ዜና አገልግሎት ህንጻ ውስጥ የኮርፖሬሽኑ ዋጋ መቀበያ ቢሮ እየተገኛችሁ ፍቃድ ያለውጣችሁ ፍቃድ እንድትወጡ፣ ፍቃድ ያወጣችሁ ደግሞ ፍቃዳችሁን እንድታሳድሱና ክፍያ እንድትፈጽሙ እናስተውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ተመስገን። የስካውን ህይወት መንገዴ ሜዳማ ነበር። ቀጣይ መንገዴ ግን ዳገታማ መሆኑ አይቀርም። ስለዚህ ዳገቱን በብልሃት ጉልበቴ ሳይዝል ወጥቼ ፎይል ዘንድ የምርቀን ሁሉም የከታለውና እባክህ በደህና ቀን ያስቀመጥኩትን ምርኩዜን አቀብለኝ። ይሄ ምን መሰለ ሆዳጄ፣ በአማን ቀን ለማምሻዬ ሆነ ዘንድ ያስቀመጥኩት ምርኩዜ ነው። አንተም ሳይመሽ በጊዜ መላበ ብልህ በጊዜ ይማራል። የነገ ስንቁን ዛሬ ይቋጥራል። ምርኩዝ ከ50 ዓመት በላይ ለሆኑ ጎልማሶች፣ አንጋፋዎችና አረጋውያን የቀረበ ከግምቶ በላይ ወለድ የሚያስገኝሎ የቁጠባ መላ። መርኩዜ የማምሻ ደሞዝ ከአዲስ ኢንተርናሽናል ባንክ። ኢቲቪ 57 ዜናዎቻችን እንደቀጠሉ ናቸው። ተመልካቾቻችን ወደ ተከታዮቹ ጉዳዮች ደግሞ እናሻግራችኋለን። መንግስት የሳይንስ ፈጠራ ስራዎችን ለማበረታታት በትኩረት እየሰራ እንደሆነ ተገለጸ። የትምህርት ጥራትን በማረጋገጥ የብልጽግና ጉዟችንን በሳይንስ ፈጠራ ስራ እውን እናደርጋለን በሚል መሪ ቃል 7ኛው ከተማ አቀፍ የሳይንስ ፈጠራ ስራዎች አውደ ርዕይ በአዲስ አበባ ተካሂዷል። ቶማስ ኃይሉ። በአዲስ አበባ ከተማ 7ኛው የሳይንስ ፈጠራ ስራ አውደ ርዕይ ተካሂዷል። ከ11ዱም ክፍለ ከተሞች የተውጣጡ ተማሪዎች የሳይንስ የፈጠራ ስራዎቻቸውን በወዳጅነት አደባባይ ለእይታ አቅርበዋል። ተማሪ እስማኤል ሙተካ በሞባይል ስልኩ በመቆጣጠር ብቻ የምግብ ማብሰያንና አምፖልን ማብራትና ማጥፋት የሚችል እንዲሁም የትምህርት ቤት ደውልን መደወል የሚያስችል ቴክኖሎጂን አስተዋውቋል። አንድ ደውል ተጠቅመናል፣ አንድ አምፖል፣ አንድ ስቶቭ ተጠቅመናል እና እነሱን እንቆጣጣራቸዋለን ማለት ነው። ለምሳሌ ይሄን ሳሎን ሆነን አምፖሉን ማጥፋት ከፈለገን ማጥፋት እንችላለን ማለት ነው። አሁን እዚህ ጋር ስቶቭ በርቷል። ለምሳሌ ስቶቭ ማጥፋት ከፈለኩኝ አጠፋዋለሁ ማለት ነው። በጣም ችግር ፈቺ ነው። ከእሳት አደጋ ከመሰል ነገሮች መከላከል ይቻላል። ሌላኛው በዚሁ የሳይንስ አውደ ርዕይ ላይ የፈጠራ ስራውን ያሳየው ተማሪ እስጢፋኖስ አለምሰግድ ነው። የፈጠራ ስራውም ፋውንቴን ነው። የውሃ ብክለትን ለመቆጠብ እና ኢትዮጵያ ላይ ያሉ ችግሮችን ለመቅረፍ ነው። ይህንን ፋውንቴን በትልቁ ግቢያችን ላይ ሊሆን ይችላል፣ የተለያዩ ፎቆች ላይ፣ ድርጅቶች ላይ ብናደርገው ድርጅታችንም ያሳምርልናል፣ የገቢ ምንጫችንንም ሊጨምርልን ወይም ሊያሳምርልን ይችላል ማለት ነው።
በሳይንስ የዳበረ ትውልድን ለመፍጠር የትምህርት ጥራት መረጋገጥ ወሳኝ ነገር እንደሆነ ይታመናል። ይህን ሰባተኛው የሳይንስ ፈጠራ አውደ ርዕይ መንግስት ለሳይንሱ ዘርፍ እድገት ትኩረት መስጠት እንዳለበት የሚያመላክት ሌላኛው ክስተት ነው። ዘንድሮ ለሰባተኛ ጊዜ የተካሄደው የሳይንስ ፈጠራ ስራ አውደ ርዕይን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንዲሁም ሚኒስትሮችና የተለያዩ ተቋማት የስራ ኃላፊዎች በተገኙበት ነው የተካሄደው። የፈጠራ ስራዎችን ለማበረታታት የከተማ አስተዳደሩ በትኩረት እንደሚሰራ ከንቲባ አዳነች አቤቤ ገልጸዋል። መማርን በተግባር ችግር ፈቺ እንዲሆን የማድረግ ጥረታችሁን አሳይታችሁናል። ሌሎችንም ተቋማት በማስተባበር በበጀትም ሆነ በሌሎች ግብአት በመደገፍ ውጤታማ የሆነ ስራ እንዲሰፋና እንዲቀጥል የማድረግ ድጋፍን እንደሚያደርጉ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። በተማሪዎቹ የተሰሩ የሳይንስ የፈጠራ ውጤቶቹ ተስፋ የታየባቸውና ወደ ተግባራዊ አገልግሎት እንዲገቡም እንደሚሰራ ተገልጿል። ዛሬ ያየናቸው የሳይንስ ፈጠራ ውጤቶች የትምህርት ውጤቶች ናቸውና የትምህርት ጥራታችንን በዚሁ ያየን እየለካን የምንሄድበት ጊዜ ላይ ስለደረስን ከመቶ አስሩን ወስደን ወደ ተግባር እንዲቀየሩ ብናደርግ ከሺህ መቶ መውሰድ እንችላለን ማለት ነው። ስለዚህ በሀገራችን የፈጠራ ስራዎች በቀጥታ ለምርትና ለአገልግሎት ቀጥታ አስተዋጽኦ እንዲያደርጉ ማድረግ እንችላለን። ዛሬ ያየነው በጣም ኢትዮጵያን፣ ሀገራችንን፣ አፍሪካን የሚቀይር ስራዎች ናቸው እየሰራችሁ ያላችሁት። እንግዲህ እኔም እንደ ተቋም አርቲፊሻል ኢንተለጀንስ ላይ ነው እየሰራ ነው ያለ ነው። በጣም በርካታ ስራዎች አሉን። ስለዚህ ተተኪ ትውልድ፣ ተተኪ ተማሪዎች፣ ተተኪ ባለሙያዎች፣ ተተኪ ኃላፊዎች እናገኛለን ብዬ ነው የምገምተው። የአርቲፊሻል ኢንተለጀንስ ማዕከል 5 የኢንፎርሜሽን መረብ ደህንነት አስተዳደር ደግሞ 3 ተማሪዎችና ምርቶቻቸውን ወደ ተግባር ለማስገባት እንደሚሰሩ ተገልጿል። የአዲስ አበባ ትምህርት ቢሮ ኃላፊ ዘላለም ሙላቱ የተማሪዎች አውደ ርዕዩ የፈጠራ ችሎታን፣ የምርምር አድማስና ተሞክሮን በማስፋት ልምድ ልውውጥ ለማድረግ ትልቅ አስተዋጽኦ አለው ብለዋል። የሰባተኛው ከተማ አቀፍ ሳይንስ ፈጠራ ስራ አውደ ርዕይ የህዝብ ንቅናቄ በመፍጠር የትምህርት ማህበረሰቡን ሁሉንም ባለድርሻ አካላት ለዘርፉ የሚያደርጉትን ድጋፍ በእውቀት ሆነ በገንዘብ እያጠናከሩ እንዲቀጥሉ ከማስቻሉን ባሻገር የተማሪዎችና የመምህራን የፈጠራ ችሎታ፣ የምርምር አድማስ ልቀት ለከተማችን ነዋሪዎች በማሳየት ተሞክሮ ልውውጥ እንዲካሄድበት ለማድረግ ያስችላል። በተጨማሪም የተማሪዎችና የመምህራንን አቅም እምቅ እውቀትና እውቀታቸውን አሟጠው እንዲጠቀሙና የፈጠራ ስራቸውን ለከተማው ህዝብ እንዲያሳዩ እድል ከመፍጠሩን ባሻገር ለሀገር ብልጽግና በፈጠራ ስራ ላይ ድርሻቸውን እንዲወጡ ያስችላል። እዚሁ ጉዳይ ላይ እናቆያቸዋለን ተመልካቾቻችን። በኢኖቬሽንና ቴክኖሎጂ ሚኒስቴር የኢኖቬሽን ልማትና ምርምር ዘርፍ ዳይሬክተር ጀነራል የሆኑትን አቶ ሰላሚሁን አደፍረስን እዚህ ስቱዲዮ ጋብዘናቸዋል። አቶ ሰላሚሁን እንኳን ደህና መጡ። ስለመጡም እናመሰግናለን። እንኳን ደህና ቆያችሁ። አመሰግናለሁ። በድጋሚ ወደ ቀዳሚው ጥያቄ ልሻገርና እንግዲህ በየአመቱ እንዲህ ያሉት የሳይንስ አውደ ርዕዮች ይካሄዳሉ። ይህ ደግሞ የፈጠራ ስራዎችንም ለማበረታታት እንደሚረዳ ይታወቃልና በእንዲህ አይነት አውደ ርዕዮች የሚቀርቡ የፈጠራ ስራዎችን ወደ ተግባር በመቀየር በኩል እየተሰሩ ስላሉ ስራዎች ብናነሳ። በጣም ጥሩ። የፈጠራ ስራዎች ወይም ኢኖቬሽን የምንለው ነገር በመጀመሪያ ደረጃ ወደ ተግባር ከመቀየሩ በፊት ተግባር ላይ ሲቀየር ምን ይመስላል እና እንዴት ነው ኢኖቬሽን ሰው አእምሮ ውስጥ ያለው የሚለውን ማየት ተገቢ ይመስለኛል። ቀድሞ እኛ ኢኖቬሽን ስንል በመሰረታዊነት ምንጮቹ ሳይንስ በመሰረታዊነት ከምርምር ሂደት ሊመጣ ይችላል። ይህም የራሱ የሆነ ሂደት ባህል እና ይሄ አዲስ የሚባለው እውቀትና ተግባራዊ ሁኔታ የሚገለጽበት መንገድ በዛ መልክ የተቃኘ የሚሆንበት ሁኔታ አለ። በሁለተኛ ስናይ ከኢንጂነሪንግ ፕሮሰሶች ወይም የቴክኖሎጂን መሰረት አድርጎ የሚፈጠሩ ቴክኖሎጂዎችን በማቀናጀት የሆነን ችግር ለመፍታት በሚሰራ ሂደት ውስጥ የሚፈጠር ኢኖቬሽን አለ። ይህም የራሱ የሆነ የቴክኒካል እውቀት እና ሙያ በጥልቀት የሚጠይቅና ረጅም ጊዜ የሚፈጅ የምርምር አይነት የኢኖቬሽን አይነት ነው፣ የአዲስ ፈጠራ አይነት ነው። በሶስተኛ ደረጃ
ምንም አይነት ወይም ብዙ ቴክኒካል ብቃት ሳይጠይቅ ግን ችግርን በተለየ ሁኔታ የማየትና የተለያዩ ቴክኖሎጂዎችን ለዛ በመጠቀም መፍትሄ የመስጠት አካሄዶችን ታሳቢ ያደረጉ ከብዙ ምንጮች ረገድ መታየት አለበት። መጀመሪያ ሶ በእነዚህ በሶስቱም እይታዎች ስናይ ሶስቱም ወደ ተግባር የሚቀየሩበት መንገድ የራሱ የሆነ አካሄድ አለው ማለት ነው። በምርምር ስንቃኘው አጠቃላይ የሀገሪቷ የምርምር ስራ ሳይንስን በተለይ በተመለከተ ወደ መሬት የሚወርድበት የራሱ የሆነ ስትራቴጂ የለም። አሁን ከረንትሊ ይህን ስትራቴጂ በመሰራት ላይ ነው ያለው ወደ ተግባር ለመቀየር። እስካሁን ድረስ ሲደገፉ የነበሩ ምርምሮችም በሚኒስትር መስሪያ ቤት በተለይ ሲደገፉ የነበሩ ምርምሮችም በሌሎች ምርምር ተቋማት የሚደገፉትም ወደ ተግባር የሚቀየሩበት የራሱ የሆነ ስርዓት ለመገንባት ስራዎች እየተሰሩ ነው ያለው። ይሄ ረጅም ርቀት የተጓዘ ነው። ዞሮ ዞሮ ከዚህ አንጻር ብዙ ስራ የተጀመሩ አሉ። ከቴክኖሎጂ እንዳልኩት ከኢንጂነሪንግ አስፔክት የሚወለደው የምርምር ሂደት በተለይ የሚበረታታው በፕራይቬት ሴክተር ግል ሴክተሮች የምርምር የሶሉሽኖቻቸው የምርምር ተቋማትን እየገነቡ በዛ ውስጥ ኢኖቬሽንን የሚያበረታቱ እና በዛ ሂደት ውስጥ ደግሞ የሚፈጠሩ አዳዲስ የፕሮዳክት እና አገልግሎት ሁነቶች የሚከሰቱበት ነው። ይሄም የራሱ የሆነ ቻሌንጅ አለው፣ የሚሰራለ። ያ በቢዝነስ ኢኖቬሽን አስፔክት ስናየው ወይም ማርኬት ኢኖቬሽን ወይም ችግር ላይ የሚደረግ ኢኖቬሽን አዲስ ነገር ማለት ነው ሲኖር ደግሞ የራሱ የሆነ ኢንሴንቲቭ መካኒዝሞች ተዘጋጅተው የሚሰሩበት አሉ። አሁን እኛ በአብዛኛው እያወረድን ያለ ነው ከኢንሴንቲቭ አንጻር በአውደሪ በየአመቱ የሚታዩትም በአብዛኞቹ ተደግፈው ነው እየወረዱ ያሉት። ፎር ኢንስታንስ ከአጋራ ድርጅቶች ጋር ከዩናይትድ ኔሽን ጋር በተገናኙ ላውንች ያደረግናቸው የኢኖቬሽን ለልማት ፕሮጀክት አለን። ይሄ 5 ዓመት የሚቆይ $10 ሚሊዮን ወርዝ የሚያደርግ ፕሮጀክት ነው። ይሄ ፕሮጀክት ከኮይካ ጋር በትብብር እየተሰራ ያለና ሌሎችም አጋሮች እየሰሩበት ያለው ነው እና አዲስ ሀሳብ ሲኖር አዲስ ሀሳብ ያላቸው ሰዎች በውድድር ሀሳባቸውን የሚያቀርቡበት ነው። በአውደሪ የምታያቸው አብዛኞቹም እንደዛ ነው የምታዩት። እና በአብዛኛው የኢንሴንቲቭ መካኒዝም በማቅረብ እየሰራን ያሉ ስራዎች አሉ። የደገፍናቸውን ደግሞ ተከታትሎ በውጤታማነታቸውን ከስራ እድል ፈጠራ ከሀብት ፈጠራ አንጻርም ያሉበትን ሁኔታ የምንቃኝበታል። አሁን ለምሳሌ ዘንድሮ በቃኝ ነው የተወሰነ ቅኝት በእኛ ሰርክል እንኳን በሰራ ነው ከ300 በላይ ስታርታፖች አዲስ ሀሳብ አለን ብለው የተደገፉ ስታርታፖች ወደ ውጤት የተቀየረና ከ40 ሚሊዮን በላይ የሚሆን ገቢ ማስገኘት በራሳቸው ስራ የቻሉ አሉ። ከፈንድን አኳይሮ ማድረግ የፈንድን በፕሮጀክታቸው ሄደው በማምጣትም እኛ ከደገፍናቸው አብዛኞቹ ስራዎች አንጻር እንደዚህ እስከ $3 ሚሊዮን በላይ ፈንድ ሴኩር ማድረግ የጀመሩም አሉ። ይሄ እንግዲህ አሁን ባልኩሽ በቢዝነስ ኢኖቬሽን ዳይሜንሽኑ ነው። በሁለቱ ሌላ ስራ የሚጠይቅ እንዳለ ሆኖ ታሳቢ ተደርጎ እንዲያዝ ነው ስራዎች እየተሰሩ ነው በሚል ብያዝ መልካም ነው። ምናልባት ግን አቶ ሰላም ይሆን እንግዲህ ስለ ፈጠራም ስለ ምርምርም ስናነሳ ከታች ከልጆች ሲሆን ምን ያህል ውጤታማ ሊሆን እንደሚችል ይታወቃል። ልጆች በእንዲህ አይነት ጉዳዮች ላይ እየተሳተፉ ሲመጡ፣ እነሱ እየተበረታቱ ሲመጡ ወደፊትም ይዘውት የሚመጡት ነገር ከፍ ይላል፣ ያድጋል፣ ይህ ይታወቃል። እና በተማሪዎች እየተሰሩ ያሉ ችግር ፈቺ የፈጠራ ስራዎችን በማበረታታት ረገድስ ምን እየተደረገ ነው? እንግዲህ ኢኖቬሽን ባህል የአስተሳሰብ ባህል ነው እና አስተሳሰብ ደግሞ ኢንካልኬት የሚደረገው የሚኮተኮተው ካልቲቬት የሚደረገው ልጅ ላይ ነው። ሶ ከዚህ አንጻር ብዙ ኢኒሽቲቮች አሉ እየተሰራ። አንዱ ኢኒሽቲቭ በቡራዩ የኢትዮጵያ ታለንት ልማት ኢንስቲትዩት አሁን በቅርብ ተመርቆ ወደ ስራ የሚገባ አለ። ይሄ በተለየ ሁኔታ የተለየ ስጦታ ያላቸውን ሰዎች ተማሪዎች በተለይ ተማሪም ባይሆኑም ኤክሰፕሽናሊ ግን በትምህርት ፕሮሰስ ውስጥ ሊስተናገዱ የማይችሉ ሰዎችን የምናስተናግድበት የራሱ የሆነ ካሪኩለም የራሱ የሆነ የትምህርት አሰጣጥ ባህል ልጆቹን ማዕከል ያደረገ እየተገነባ ያለ ነው። እሱ አንዱ እንደ አንድ ድጋፍ ይታያል። ሌላው ተማሪዎችን ከማበረታታት አንጻር ከዚህ ቀድሞ ለ9ኛ ጊዜ ይመስለኛል አዋርድ ይደረጋል። ሳይንስ ቴክኖሎጂ ኢኖቬሽን አዋርድ በየአመቱ ሙከራ የሚያደርጉ በሳይንስ ቴክኖሎጂ ኢንጂነሪንግ እና
የተመሳሳይ ዘርፎች ኤክሰል የሚያደርጉ ልጆች ካሉ እነሱንም ሪኮግናይዝ የማድረግ መልምሎ እውቅና የማስትና የማበረታታት ስራዎችም ሲሰሩ ቆይቷል። ይሄ በዘንድሮም የሚቀጥልበት ስራ እየተሰራ ነው። ሌሎችም እንደዚህ ተመሳሳይ ስራዎች አሉ እየተሰሩ ያሉ። መልካም። ኢትዮጵያ ደግሞ ለሳይንስና ቴክኖሎጂ ዘርፍ የሰጠችውን ትኩረት እንዴት ነው ልንገልጸው የምንችለው? ጠቅለል አድርገን አሁን ላይ እንግዲህ ዋናው ትኩረትም እሱ ይመስለኛል። እና ከሰሞኑም ጠቅላይ ሚኒስትር አብይ አህመድ በተወካዮች ምክር ቤት እንግዲህ ስለ ሳይንስ ሚውዚየም ያነሱት ሀሳብም ነበረ። ከዚህም ጋር ተያይዞ ኢትዮጵያ ለሳይንስና ቴክኖሎጂ ዘርፍ የሰጠችውን ትኩረት እንዴት ማንሳት እንችላለን? ያው ኢትዮጵያ ለሳይንስና ቴክኖሎጂ ትኩረት ሰጣ ሲባል በመሰረታዊነት የሚገለጸው አንደኛ ለዛ ዘርፍ በሚወጣ በሚመደብ በጀት ነው ትኩረቱ የሚገለጸው። ሶ ከትኩረት አንጻር ለምርምር ዘርፍ ምን ያህል ይመደባል እቺ ሀገር ላይ፣ ከኢኖቬሽን ከፈጠራ አንጻር ምን ያህል ፋይናንስ አለ፣ ምን ያህል ድጋፎች ይደረጋሉ፣ መንግስት ለዚህ ምን ያህል ኮሚትመንት አለው የሚል ነው። ሁለተኛው በእቅድ ነው። በሀገራዊ ትላልቅ እቅዶች ለምሳሌ እንደ ሆም ግሮን ኢኮኖሚክ 10 ዓመት እቅድ አይነቶች ላይ እንዴት ተገለጸ እና ምን ትኩረት ተሰጠው የሚልም አለ እዛ ላይ። አሁን የኢኖቬሽን እና ቴክኖሎጂ እንዲሁም የዲጂታል ኢኮኖሚ ግንባታ ጉዳይ የዚህ ሀገር በፍጥነት ከድህነት የመውጫ መሳሪያ የመዝለያ መሳሪያ ተደርጎ ነው የተሳለው። ከዚህ አንጻር ስናይ ከመንግስት አኳያ ሴክተሩ የሚገባውን የእይታም የአንደርስታንዲንግም ሁኔታ እንዳለ ያሳያል። ና ከዚህ ጋር ተያይዞ በዛ ደረጃ ትኩረት ሰጥቶታል ብለን ማውራት እንችላለን። አመሰግናለሁኝ። አቶ ሰላምይሁን አደፍርስ የኢኖቬሽን ልማትና ምርምር ዘርፍ ዳይሬክተር ጀነራል እዚህ ድረስ መጥተው ለሰጡ ማብራሪያ እናመሰግናለን። በድጋሚ አመሰግናለሁ። ተመልካቾቻችን ከኢቲቪ 57 ጋር ናችሁ። ለአሁኑ የያዝናቸው ዜናዎች በዚሁ አብቅተዋል። የቢዝነስና የስፖርት ዘገባዎች ደግሞ በተከታታይ ይቀርቡላችኋል። ከኔ ጋር ሁለት ሰዓት